የምስራቅ አፍሪካ የልማት ብየነ መንግስት ሲጋድ የሰጠረን ኃላፊነት በታላቅ አክብሮት በመቀበል ለቀጠናው ሰላምና መረጋጋት በቁርጠኝነት እንሰራለን ሲሉ የኢጋድ የመልካምነት አምባሳደሮች ገለጹ የኢጋድ ዋና ጸሐፊ ዶክተር ወርቅነ ገበየ በአየር ንብረት በሰብዊ እርዳታ በአካባቢ ጥበቃ በሰላምና ደህንነት የጎላ በርክቶ ለነበራቸው 21 ታዋቂ ግለሰቦች የመልካምነት አምባሳደር እውቅና መስጠታቸውን ገልጸዋል ከኢትዮጵያ ሻለቃ አትሌት ኃይለ ገብረ ስላሴ ረዳት ኮሚሽነር አትሌት ደራርቱ ቱሉና ፕሮፌሰር አህመድ ዘካሪያ እውቅና ተሰጥቷቸዋል የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳን ፕሬዝዳንት ረዳት ኮሚሽነር አትሌት ድራርቱ ቱሉ ኢጋድ የሰጠን እውቅና ስለ ሰላምና አብሮነት ይበልጥ እንድንሰራ የሚያደርገን ነው ብላለች በቀጣይ በቀጠናው ሰላምና መረጋጋት እንዲሰፍን እንዲሁም ልማትና በልጽግና እንዲረጋገጥ እንሰራለን በማለት ቃል ገብታለች የዛሬ እውቅና አንድም ላለፈ እንኳን ጥሩ ሰራችሁ እንኳን ጥሩ ነገር አድርጋችሁ ለወደፊትም ደግሞ እንግዲህ የምቀጥሉትን ጊዜያት እዚህ ውስጥ በምንቆየትበትን ጊዜ በሰላም ዙሪያ በአንድነት ዙሪያ በተለያየ ስራዎች ዙሪያ ስራዎች ይሰጠናል ስለዚህ ባጭሩ ላለፈው እና መሰግናል ለምቀጥለው ደግሞ ያው በርታችሁ በቀጠናችን ባለው ወይ ደግሞ በዚህ በኛ ሪጅን ባለው ዙሪያ ዛሬ አንድ ሰዎች የተመረጡት ከሌሎች የኢጋድ አባላት ጋር የተለያየ ስራ እንድንሰራ ነው ማለት ነው በኢጋድ ውቅና የተሰጣቸው ኬንያዊ ሜጀር ጀነራል ጆን ሴ ነው አስተዋጽኦ እውቅና ለሰጠን ኢጋድ እናመሰግናለን ለበለጠ ኃላፊነት እንሰራለን ሲሉም ገልጸዋል ኢጋድ የቀጠናው ሀገራት በጋራ የሚጠሩበት የውል ስም ሊሆን ይገባል ያሉት ሜጀር ጀነራል ጆን ሴ በተለያዩ ዓለም አቀፍ መድረኮች የሚሳተፉ አካላት ደል ሲያደርጉ የሄዱበትን አገር አሸነፈ ሳይሆን ኢጋድ አሸነፈ ማለት አለባቸው ብለዋል ኢንተርናናል አሪና ወን ኢትዮጵያንስ ኬንያንስ ኮምፒቲንግ በዓለም አቀፍ መድረክ ኢትዮጵያውያንና ኬንያውያን በሚያደርጉት ፉክክር እሱ ኢትዮጵያዊ ነው እሱ ኬንያዊ ነው ያ ኡጋንዳዊ ያ ደግሞ ሱዳናዊ ነው እንላለን እኔ ይህንን መናገር ፈልጋለሁ ታሪካችንን በወንዶችና በሴቶች ልብ ውስጥ የተሟላ ለማድረግ ይህ ቀጠና አንድ ሆኖ ማየትን እመኛለሁ ነገ ከኡጋንዳ የሚወጣ አንድ ወጣት ውድድሩን ሲያሸንፍ ወይም በስፖርቱ ዘርፍ ድንቅ ተወዳዳሪዎች ከሚፈልቁባት ከኢትዮጵያ አንድ ወንድ ወይም አንዲት ሴት አትሌት ሲያሸንፉ እዚህ ኬንያ ያለነው ሁላችንም ውድድሩን ያሸነፉት የኢጋድ ተወላጆች ናቸው ማለት አለብን ፕሮም ኢጋድ ሪጅን ሃ ወን ሬስ ረዳት ኮሚሽነር አትሌት ደራርቱ ቱሉ በበኩላ የሰላም ጉዳይ ከምንም በላይ ቅድሚያ ሊሰጠው የሚገባ የሰው ልጆች ታላቅ እሴት መሆኑን ገልጻለች በመሆኑም ለአፍሪካ ሰላም ወጣቶች ችግሮችን በሰከነ መንፈስ በንግግር የመፍታት ልምድ እንዲያዳብሩ መልእክቷን አስተላልፋለች ሰከን ብለን በመነጋገር በመወያየት ሳንነቃቀፍ ሳንሰዳደብ ግብስ ሳንሆን ምክንያቱም ከንግግር ነው ሁሉ ነገር ያለው ከውይይት ነው ሁሉ ነገር እና ከመነቃቀፍ ማስተሳሰብ አንዱ አንዱን በማሳነስ አንዱ አንዱን በመናቅ ምንም ነገር የመጣ ነገር እና ስለዚህ ሁላችንም በትብብር በመተባበር ነው እንግዲህ ሀገሩ የምናሳድገው እንምሰም እናሳድገው አለምን አፍሪካንም እናሳድገውና ኤግዛቤር ደሞ ያው ጸሎት ያስፈልጋል ለአፍሪካችን ለኢትዮጵያችን ጸሎት እና እንግዲህ ያ አባቶች እናቶች ጻድቀና አባቶች እናቶችም ይሄን በዚህ ጉዳይ የአይማኖት አባቶች እየሰሩበት ነው ኤግዛቤር ደግሞ በዚህ መሃል እና ሰላም ለሁሉም አለም ሰላም ለኢትዮጵያ የሰላም ለአፍሪካችን እላለሁ